አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾቼ ዛሬ የማሳያችሁ የሰሊጥ አሰራር ነው። ሽንኩርት ሸራፍ ሸራፍ አድርጌያለሁ። እንደዚህ አድርጌ ከትፌያለሁ በሸራፍ ሸራፍ ማለት ነው። እዚህ ጋር የተጠበሰ ናት ጨመርኩት። ቀንሼ ነበር አይበቃኝም መስሎኝ ግን ይበቃል። እንደዚህ ጨምሬዋለሁ ማለት ነው። እንደዚህ ጠብሳለሁ ዘይት ሽንኩርት ጠበስኩ። ይሄ ቡና የሀገራችን ቡና እኔ እየጠጣሁ ነው የሚሰራው። ቡና እየጠጣሁ ነው የሚጠጣ የሀገራችን ቡና ላዚም ሰው ስራ ሲሰራ መጠጣት አለበት። አሸን ስራችሁን ለመስራት የሚያግዛችኋል ፈጥናል። ይሄ ደግሞ እንትን ነው። ይሄ ከሽንኩርት ነው ከሚገባው እዚህ ጋር ለሰለሙ ለሙለሩ ለዚህ ለዶሮ ማለት ነው። ዶሮ የጀማ ዶሮ እዚህ ጋር ተዘብዝፏል። አሁን አጥበዋለሁ። የጀማአ እዩ ታጥባ ዶሮዋ ታጥና መጣች። ከቻለች እስከ ልብሷ ማለት ነው። እስከ ውስጥ ልብሷ ነው የመጣችው። ለሰሊግ ሲሆን ውስጥ ልብሷ አይገነጠልም ማለት ነው። የዶሮይቱ ከልብሷ ጋር አንድ ላይ ነው የምትሰራው። ከልብሷ ጋር አንድ ላይ ማለት ነው። የሆነ ጨምረዋለሁ። እያያችሁ ነው። ስሚጣ ሚልክ እንጂ የሰሊጉ ሽንኩርት ከላው ላይ የምንሰለሰው እንጠብሰው እና ይህን ስጋው ዶሮዋ እስከ ልብሷ የተጣለችው ይኸውና። ካሜራውን አንድ በእጅ ስለሆነ የምጠቀመው እና ይሄን ይመስላል። ሲያርኬታለሁ ማለት ነው። አሁን እቀባታለሁ። የሚቀባባ ነገር ቀባባለች ማለት ነው። ታያላችሁ ደግሞ የምቀባውን ሶሷል። ይሄ እንትኑ አወጣዋለሁ እንዳለ እዚህ ውስጥ የጨመርኩትን እንዳለ አውጥቼ ሩዝ የዘፈዘፍኩት ሩዝ አለ እሱን ጨምራለሁ። እንዳለ አወጣቸዋለሁ። የጠበስኩት ሽንኩርት ማር ሲመስል ነው አሪፉ። እንዳታሳርሩ በጣም ማር ሲመስል እንደዚህ ደስ ይላል። በጣም ነው የሚያምረው። ሽንኩርት ሸራሄ የተከተፈ የተጠበሰ ሽንኩርት በሰሊጉ ላይ የሚነሰነስ በጣም አሪፍ ጣዕም አለው። አሁን ደግሞ ሶሱን የዶሮዋን ቅቢያ ሶስ እንሰራለን ማለት ነው። ትንሽ ዘይቱን ጠበረጋለሁ። ቅቤ የለኝም፣ ቅቤ ነበር። ከዛ ይሄ ትንሽዬ እርድ ከዛ ቃላንዴል እንደዚህ አድርገን ያ ጀማዓ ይሄን ይመስላል። መቀባው ጠፋኝ። ፈልግ እንደዚህ አድርገን ቀባዋለን። ግን እየቀባው ነው። መቀቢያ ነበረኝ እዚህ የዶሮ ግን የለም። ሲፈልጉት የማይገኘው ነገር። ለማንኛውም እንደዚህ አድርጋችሁ ትቀባላችሁ። ወሬ አበዛሁባችሁ፣ ተንዛዛሁ መሰል ዛሬ። ግን ይቅርታ። እስኪ ሰብስክራይብ አድርጉኝ። እንረዳዳ። ወገን ቢረዳዳ ችጋር የማይጎዳ ችጋር ምንድን ነው የሚባል ትረዳለና ዘመድ ቢረዳዳ ችጋር የማይጎዳ። ስለዚህ እስኪ ሸርቱልኝ፣ ሰብስክራይብ አድርጉልኝ፣ ፎሎ አድርጉኝ። ደግሞ ሰብስክራይብ አድርጉኝ ነው የሚባለው። አድርጉኝ። ግማሽ ሀሳቤ ወደ ሌላ እየተሰረቀ ስለሆነ ነው ማለሽ። ይሄን ይመስላል። ይሄው ቃብቸው ይሄን ይመስላል። እንደዚህ ዶሮ አሁን ፎርሙላ። ይሄ ሩዝ ለ10 ደቂቃ ተዘብዝፎ የቆየ ሩዝ ነው። ለ10 ደቂቃ ተዘብዝፏል። አሁን ዋና ጠነፍፍና አስገባዋለሁ ማለት ነው። ሩዝ ላይ ማለት ውሃው ላይ አስገባዋለሁ። ከዛ ወተት ይጨመርበታል። ይሄ እንግዲህ የገንፎ ሰሊግ
የሩዝ ሰሊግ ነው የሚባለው። ይቅርታ የሩዝ ሰሊግ ይባላል። በአረበኛ ሩዝ ሰሊግ ይባላል። እንደ ገንፎ ነው የሚሰራው። ይሄው ብስሚላ ፈላ ውሃ ላይ ውስጥ ጨምር ያ ጀማዓ ቅድሞ ሩዝ ላይ አሁን ይሄ የዶሮ መረቁ ላይ ነው ሩዙን አጥቤ የጨመርኩት። አሁን ታንተርትፎ ትንሽ በስሏል። ከዛ ደግሞ ወተት ጨምራለሁ። አሊፍ ወደራ ካላችሁ ማለት ትችላላችሁ። ይሄ ወተት ነው። ዶሮ ይሄን ይመስላል ተጠብሶ። አያምርም? ይሄን ይመስላል ዶሮ። በጣም ነው የሚያምረው። ማር እንደመሰለ በጣም ያምራል። እንደዚህ አድርጋችሁ ነው ድረስ። በነገራችን ላይ ባለሙያ ሰብስክራይብ አድርጉ፣ ሸር አድርጉ።